ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለማግኘት ሰበር ዜናዎችም ዩቲዩብ ላይ በፍጥነት ሲለቀቁ ቀድመው ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ህወሓት በአፋር ክልል የደረሰበትን ሽንፈት በይፋ አመነ። ህወሓት መግለጫ አውጥቷል። የደረሰበትን ሽንፈት ተከትሎ የህወሓት የሽብር ቡድን ኃይሎች ወደ መቀሌና ወደ ሌሎችም የትግራይ ክልል አካባቢዎች ሸሽተው እንዲገቡ ትዕዛዝ ማስተላለፉን ህወሓት አምኗል በመግለጫው። በዚህም የሽብር ቡድኑ አፈቀላጤ ጌታቸው ረዳም ከአፋር ክልል ለምን መውጣት እንዳስፈለገን በሚልም ማብራሪያ ሰጥቷል። በጉዳዩ ላይ የጌታቸውን ገለጻን የማስደምጣችሁ ይሆናል። የደረሰበትን ሽንፈት ህወሓት ማመኑንም እንዲሁ የማስደምጣችሁ መረጃ ነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ ደርሰው ከመጡ በኋላ ግብጽ በኢትዮጵያ ላይ ያላትን አቋም መቀየሯን የሚያመላክት ዘገባ መውጣቱ ተሰምቷል። ይህንንም ከወደ ግብጽ የተሰማው መረጃ የማስደምጣችሁ ነው የሚሆነው። ብሉምበርግ ያወጣው ዜና ነው። በሌላ በኩል ከህወሓት ጋር በድብቅ የሚሰሩትና በኢትዮጵያ ላይ ከፍተኛ ሴራ እያሴሩ እንደሆነ የተገለጹ ግለሰብ በዝርዝር ማንነታቸው ተጋልጧል። ይህንን የተመለከተ መደመጥ ያለበት ወሳኝ መረጃ ነው የወጣው። እኚህ ሰው ማን ናቸው? በኢትዮጵያ ላይስ ይህን ሁሉ ሴራ የሚያከናውኑት ስለምንድን ነው የሚለውን ታደምጣላችሁ። እጅግ በጣም አስገራሚ ነው። የጠቅላይ ሚኒስትር ዶክተር አብይ አህመድን መንግስት ከመፈንቀል አንስቶ የታቀደውን ሰፊ ሴራ፣ ለምንም ይህ ሴራ መጎንጎን እንዳስፈለገ በዝርዝር የምታደምጡት ይሆናል። እስከ ፍጻሜ ቆይታችሁ እነዚህን መረጃዎች እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቅድሚያም በየዕለቱም አስገራሚ መረጃዎች መውጣታቸውን ቀጥለዋል። በአውሮፓ ህብረት ስልጣናቸውን አላግባብ በመጠቀምና ከአሸባሪው የህወሓት ቡድን ጋር ቀጥተኛ ትብብር በማድረግ ህብረቱ ስለ ኢትዮጵያ መንግስት ብሎም የምስራቅ አፍሪካ ቀጠና የተሳሳተ አቋምና እርምጃዎችን እንዲከተል እያደረጉ ያሉ በርካታ ባለስልጣናት በከፍተኛ ቁጥር መኖራቸውን ከታማኝ ምንጮቼ አረጋግጫለሁ ሲል ወርልድ ሚዲያስ በድረገጹ ዘግቧል። ከነዚህ ዋነኛ ሰዎች መካከልም ስማቸው በዋናነት የተነሳው የግሪኩ አምባሳደር አሌክሳንደር ሮንዶስ ሲሆኑ እስካለፈው ዓመት ድረስም በአፍሪካ ቀንድ የአውሮፓ ህብረት ልዩ ተወካይ በመሆን ሲያገለግሉ የነበሩና አሁን ላይም በብራሰልስ የአግባቢነት ወይም የሎቢስትነቱ ዘርፍ የተሰማሩ አምባሳደር ናቸው። አምባሳደሩ በአፍሪካ ቀንድ የአውሮፓ መልእክተኛ ሆነው በቆዩባቸው 8 ዓመታት ህብረቱ ስትራቴጂክ በሆነው የአፍሪካ ቀንድ ያለውን ተጠቃሚነት ለማስጠበቅ ከነበራቸው ሰፊ ሚና ባሻገርም በወቅቱ በኢትዮጵያ በስልጣን ላይ የነበረውና ለሶስት አስርት ዓመታት ሀገሪቱን በግዞት ሲያስተዳድር ከቆየው የህወሓት ቡድን ጋር ጥልቅ ወዳጅነት እንዳላቸው ያነሳው ይሄው ዘገባ የፌዴራል መንግስቱን ለመናድና የዓለም የኖቤል የሰላም ተሸላሚ የሆኑትን ጠቅላይ ሚኒስትር ዶክተር አብይ አህመድን ከስልጣን ለማስወገድ በሚል በራሱ ሀገር መከላከያ ሰራዊት ላይ ጥቃት ለፈጸመው አሸባሪው ቡድን ያላቸውን ቀረቤታና ግንኙነት በተለይም የዓለም የጤና ድርጅት ዋና ዳይሬክተር መሆን በቻለውም በህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ቀንደኛ መሪ ከነበሩት መካከል ዶክተር ቴድሮስ አድሃኖም በኩል አሁንም ዘመቻው እንደቀጠለ አስነብቧል። ምንም እንኳን በሎቢስትነት የማግባባት ስራው በራሱ ወንጀል ባይሆንም በአውሮፓ ህብረትና መሰል ግዙፍ መንግስታዊ ቀጠናዊና ዓለም አቀፋዊ ተቋማት ውስጥ የሚሰሩ በርካታ ባለስልጣናትም በድርጅቶቹ በኩል ያላቸውን ተሰሚነትና ተጽዕኖ በመጠቀምም ለማግባባት ስራቸውንና ለግል ጥቅማቸው ማዋላቸው ትልቅ ወንጀል እንደሆነ ያነሳው ዘገባው የግሪኩ አምባሳደር ሮንዶስም ከህወሓት ጋር ያላቸውን የጠበቀ ወዳጅነት በጥቅም ጭምር በማስተሳሰር ህብረቱን ወደ ተሳሳተ አቅጣጫ እየመሩት እንደሆነ ጠቅሶ በእሳቸው አማካኝነትም ህብረቱ ለኢትዮጵያና ሶማሊያ መንግስታትም የሚያደርገውን ድጋፍ እንዲያቋርጥ መደረጉን ያነሳው ዘገባው አምባሳደሩ ከህብረቱ የልማትና ትብብር ዲፓርትመንት ዋና ዳይሬክተር ኮንዶየንስ ጋር ያላቸውን የጠበቀ ወዳጅነት በመጠቀም ኢትዮጵያ፣ ኤርትራና ሶማሊያ የምስራቅ አፍሪካ ቀጠናን ሰላም ለማስከበር የተፈራረሙትን የሶስትዮሽ ትብብር እንዲቃወሙና በሀገራቱም ላይ ይሰጥ በነበረው ዓመታዊ ድጋፍ ላይ ማዕቀብ እንዲጣል ማድረጋቸውን አስታውቋል።
አምባሳደሩ ከአሸባሪው የህወሓት ቡድን ጋር ያላቸውን ግንኙነትም ቢሆን በጥቅም የተሳሰረ እንደሆነ በቅርብ ካሉ ታማኝ ምንጮች ያረጋግጫሉ ያለው ዘገባው በአፍሪካ ቀንድ በተለይም በሶማሊያ በኬንያ ሀገራት ውስጥ በነዳጅ ማውጣትና ንግድ ዘርፍ ለመሰማራት ያላቸው ከፍተኛ ፍላጎትን ተከትሎ በወቅቱ በኢትዮጵያ በስልጣን ላይ ከነበረው የህወሓት ቡድንና በሶማሊያ ደግሞ ከፕሬዝዳንት ሐሰን ባህሬ ጋር ግንኙነታቸውን ማጠናከር መጀመራቸውን ጠቅሶ በተለይም ሐሰን ካህሬም በብሪታንያ የነዳጅ ድርጅት ውስጥ በዳይሬክተርነት ሲሰሩ የቆዩ በመሆናቸው በምስራቅ አፍሪካ ቀጠና ለሚኖራቸው ተጠቃሚነት ሲሉ ቅርርቡን መፍጠራቸውን፣ በአሁኑ ወቅት ደግሞ አሸባሪው የህወሓት ቡድን ለአሜሪካና ምዕራባውያን መንግስታት ለሚገኙ አግባቢ ሎቢስቶች የሚከፍለውን ገንዘብ ለመቀራመት ወዳጅነታቸውን መቀጠላቸውን አንስቷል። በመሆኑም የአውሮፓ ህብረትም ይህንን የአግባቢውን ቃል በመከተል ኢትዮጵያ፣ ኤርትራና ሶማሊያ ለፈጸሙት የልማት የሰላምና የእድገት ትብብርም ድጋፉን በመሳየት ፈንታ ነገር ግን ጫና እያደረሰ መሆኑም፣ በዚህም እነዚህ ባለስልጣናቱም ሆኑ የህብረቱ ቁልፍ ሰዎች በአፍሪካ ቀንድ ቀጠና ላይ ያላቸውም በነዳጅ ዘርፍ የመሰማራት ፍላጎትም የተመለከተ እንደሆነ ዘገባው አጋልጧል። በሌላ ዜና አሸባሪው የህወሓት ቡድን መግለጫ አወጣ። የህወሓት ቡድን ባወጣው በዚህ መግለጫ ላይ በአፋር ክልል የተከናነበውን ከባድ ሽንፈት ያመነ ሲሆን በተለይም የፈጸመውን ጭፍጨፋ ደግሞ አስመልክቶ ዘገባ ከሰሩ ዓለም አቀፍ መገናኛ ብዙሃን መካከል ሮይተርስን በእጅጉ ወቅሷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የፌዴራል መንግስቱ በሰኔ ወር መጨረሻ ያሳለፈውን የተኩስ አቁም የተናጠል ውሳኔ ወደ ጎን በመተው በአፋርና አማራ ክልሎች ላይ ወረራ የፈጸመውና የሰብአዊ ጥቃት፣ ዘረፋና የጅምላ ጭፍጨፋ እያከናወነ የሚገኘው የህወሓት የሽብር ቡድን በአፋር ክልል ልዩ ኃይል፣ በመከላከያ ሰራዊቱና በክልል ልዩ ኃይሎች የአፋር ክልልን ሙሉ በሙሉ ከባድ ሽንፈት ተከናንቦ መልቀቁ የተሰማ ሲሆን የሽብር ቡድኑ አፋር ክልል በትናንትናው ዕለት ሲለቅ በርካታ የቡድኑ አባላት የተደመሰሱ ቢሆንም እና ጥቂት የሚባሉ አባላቱ ብቻ ወደ ትግራይ ክልል መሸሻቸውን ተከትሎ ቡድኑ የደረሰበትን ሽንፈት ለእቅድ ያደረኩትና ለማጥቃት እንዲያመቸኝ ያደረኩት ስልታዊ ማፈግፈግ ነው ብሏል። በቀጣይም ለምንወስደው ብርቱ እርምጃ ሲባል ወደኋላ አፈግፍገን መዘጋጀት ስላለብን የአፋር ክልልን ለቀን ወጥተን አሁን ላይ በትግራይ ክልል ውስጥ እንገኛለን ለመዘጋጀት እንዲያመቸን ያደረግነው ያለው የህወሓት መግለጫ፣ የቡድኑ ቃል አቀባይ የሆነው አፈቀላጤው ጌታቸው ረዳ ጉዳዩን በሚመለከትም በትናንትናው ዕለት በጦር ግንባር ውሎ በተለይም የአፋር ክልልን ውጊያ በተመለከተ በተለይ ከህወሓት የተሰጠ መግለጫ በሚል ባሰፈረው ጽሑፍ የአብይ አህመድን መንግስት ለመደምሰስ በአፋር ክልል በኩል ያደረግነው ውጊያና ያደረግነው እንቅስቃሴ በአብይ አህመድ ተላላኪዎች ተቋርጦብናል፣ አናሳልፍም ተብለናል ብሏል። ነገር ግን አንጸባራቂ ድል አስመዝግበናል ያለው ጌታቸው ረዳም አሁንም በአፋር ክልል ያሉ የመንግስት ተላላኪዎች በፈጠሩብን እንቅፋት አማካይነት ሰራዊታችን ጊዜና አቅሙን በአፋር ክልል ከማባከን ይልቅ ወደ ትግራይ ክልል ተመልሶ በድጋሚ መደራጀት እንዳለበት ስላመነን በአፋር ክልል የነበረው ሰራዊታችንን ሙሉ በሙሉ ከክልሉ በመውጣት ወደ ትግራይ እንዲመለስ ተደርጓል ሲሉ ሽንፈቱን በይፋ አምኗል። ለመልሶ ማጥቃት ሲባል የአፋር ክልልን ሙሉ በሙሉ ለቀቅን ወጥተናል ያለው የሽብር ቡድኑ በተቃራኒው ያሰለፋቸው በርካታ ታዳጊዎችን እልቂት ተከትሎ ከፍተኛ ሽንፈትና ኪሳራ ደርሶበት የዘረፈውን ንብረትም በማሸሽና የቀረውንም በማውደም ክልሉን ለቆ መውጣት ከአካባቢው የተገኙ መረጃዎች በስፋት ያረጋገጡ ሲሆን ቡድኑ የአፋር ክልል አካባቢዎችን ለቆ መውጣቱ በቀጣይም በአማራ ክልል እየተደረጉ ያሉ ትግሎችን እንደሚያግዝ በመከላከያ ሰራዊት በኩል መገለጹ አይዘነጋም። በተጨማሪም የህወሓት የሽብር ቡድን የሮይተርስ የዜና አውታር የሽብር ቡድኑ በአማራ ክልል ዳባት ወረዳ 120 የሚደርሱ ንጹሃን ዜጎችን በአንድ ቀን መጨፍጨፉን በትናንትናው ዕለት ያወጣውን ዘገባ ተከትሎ ይህንን ዘገባ የተቃወመው ጌታቸው ረዳ መረጃው ሆም ብሎ እኛን ለማጥቃት የተሰራጨ ነው ብሏል። በመሆኑም የኛ የትግራይ ኃይሎች በታሪካቸው ንጹሃን ዜጎችን ኢላማ ያደረገ ጥቃት ፈጽመው አያውቁም ሲል የሸመጠጠው ጌታቸው ረዳ የኛ ኃይሎች ንጹሃንን መግደላቸውን የሚያመላክት ዘገባ እንቀ
እንቃወማለን ሲል በደረሱት የጅምላ ግድያዎች ላይ ገለልተኛ ማጣራት እንዲደረግና በእኛ ቁጥጥር ስር ባሉ አካባቢዎች የማጣራት ሥራ እንዲከናወን እንዲሁም ከስፍራው የሚገኙ መረጃዎችም እንዲሰራጩ የበኩሉን እንወጣለን ብሏል። ጌታቸው አክሎም የማጣራት ሥራው እንዲከናወን ብንፈቅድም ነገር ግን በአማራ ክልል ተፈጽሟል የተባለውን ጥቃት ግን እውነትነት የሌለው ነው ያለ ሲሆን ከዚህ ቀደምም ለህዋት ያደሉ ዜናዎችን በስፋት ሲዘግብ የነበረውን ሮይተርስን መልሶም ጌታቸው ወቅሷል። የህዋት የሽብር ቡድን በአማራና አፋር ክልሎች በመከላከያ ሰራዊት እንዲሁም በክልል ልዩ ኃይሎችና በአካባቢው ሚሊሻዎች ትብብር እየተወሰደበት ባለው ብርቱ እርምጃ እየደረሰበት ያለውን ሽንፈት ተከትሎ የተለያዩ የአፋር ክልል አካባቢዎችን ሙሉ በሙሉ ለቆ ወጣ ሲሆን የአማራ ክልል የተለያዩ አካባቢዎችን በከፍተኛ ፍጥነት ለቆ እየወጣ በርካታ የቡድኑ አባላትም እየተደመሰሱ መሆኑ ይታወቃል። ተስፋ መቁረጡንም ተከትሎ ንጹሃን ዜጎችን በማጥፋት እየሸሸ እንደሆነም እየተገለጸ ይገኛል። በመጨረሻም ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ወታደራዊ ግጭት ውስጥ መግባት እንደማትፈልግ ከቱርክ ጋርም ያላትን ግንኙነት የማስተካከል እቅድ መያዟን አስታወቀች። ግብጽ ከቱርክ ጋር ያላትን ግንኙነት ማስተካከል እንደምትፈልግ የገለጹት የሀገሪቱ ውጭ ጉዳይ ሚኒስትር ሳሚን ሹክሪ ከኢትዮጵያ ጋርም በህዳሴው ግድቡ አማካይነት ግጭት ውስጥ ለመግባት ፍላጎት የለንም ሲሉ ቀደም ሲልም የሀገሪቱ ባለስልጣናት ያቀርቡት የነበረውን ማስፈራሪያ ማጣጣላቸውን ቃለ ምልልሱን ያደረገላቸው ብሉምበርግ ዘግቧል። የህዳሴውን ግድብና የአባይ ወንዝ ተጠቃሚነትን በሚመለከትም በታችኛው ተፋሰስ ሀገራት በሆኑት ግብጽና ሱዳን እንዲሁም የአባይ ወንዝም 85 በመቶ የምታበረክተውና ምንም ተጠቃሚነት ባልነበራት ኢትዮጵያ መካከል የተፈጠረው ውዝግብም በውይይት እንዲፈታና ወታደራዊ ግጭት እንዳይፈጠርም በእኛ በኩል ጥረት እናደርጋለን ያሉት የውጭ ጉዳይ ሚኒስትሩ ከዚህ ቀደምም የኛ ባለስልጣናት ጉዳዩን በውይይት ለመፍታት ያላቸውን ፍላጎት በተደጋጋሚ ሲገልጹ ቆይተዋል ሲሉ ሀገራቸው በህዳሴው ግድብ ዙሪያ በኢትዮጵያ ላይ የያዘችውን አቋም ማለሳለሷን አመልክተዋል። የህዳሴው ግድብ የአባይ ወንዝ ተጠቃሚነትን የሚያሳጣንና በህዝቦች ላይ አደጋ የሚደቅን ነው ሲሉ ወንዙን በቸልተኝነት ሲጠቀሙት የቆዩት የታችኛው የተፋሰስ ሀገራት ግብጽና ሱዳን ያነሱት ተቃውሞ ከአስር ዓመታት በላይ በቀጠለ ውይይትና ድርድር መፈታት አለመቻሉን ያስታወሰው ዘገባው የግብጽ ፕሬዝደንት አብዱል ፈታህ አልሲሲ ውሃው ለእኛ ቀይ መስመራችን ነው ሲሉ በኢትዮጵያ ላይ ያሰሙትን ዛቻ ጨምሮ የግብጽ ባለስልጣናትም በተደጋጋሚ በግድቡ እንዲሁም በኢትዮጵያ ላይ ስጋት የሚፈጥር ጥቃትም ሊፈጽሙ እንደሚችሉ በተደጋጋሚ ሲዝቱ መቆየታቸውን ጠቅሶ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ከነበራቸው ቆይታና ሁለቱ ሀገራትም ከፈጸሙት ወታደራዊ ትብብር በኋላ ግብጽ በኢትዮጵያና በቱርክ ጉዳይ ያላትን አቋም መቀየሯን እንዳስታወቀች አስነብቧል። ሚኒስትሩ በመግለጫቸው የግብጽና ቱርክን የሁለትዮሽ ግንኙነት አስመልክተው አስተያየታቸውን የሰጡ ሲሆን በእኛ በኩል ከቱርክ ጋር ከዚህ ቀደም የነበረንን ወዳጅነት መመለስ እንፈልጋለን፣ ለዚህም ብዙ ስራ መስራት እንዳለብን እንረዳለን ያሉ ሲሆን በእኛ በኩል በመካከላችን የተፈጠሩትን ችግሮች መፍትሄ ማግኘት የምናምንበት ከሆነ አሁንም ለስምምነት በራችን ለቱርክ ክፍት ይሆናል ሲሉም ከቀናት በፊት ሁለቱ ሀገራትም እየተካረረ የመጣው ውዝግባቸውን በመፍታት ሰላማዊ ወደሆነ ግንኙነት ለመመለስ ያደረጉትን ስምምነት እንደማሳያ አንስተዋል። ግብጽ ቀድሞ በስልጣን ላይ የነበረውና በህዝብ ተቃውሞ ከስልጣን የወረደውን ፕሬዝደንት የመሐመድ ሙርሲን መንግስት የምትደግፈው ቱርክ የፕሬዝደንት አብዱል ፈታህ አልሲሲን ወደ ስልጣን መምጣት ከመቃወም ባለፈ ከመሐመድ ጋዳፊ ስልጣን መውረድ ጀምሮ ሰላም በራቃት ሊቢያ ውስጥም ቱርክ ዓለም አቀፍ እውቅና የተሰጠውን መንግስት መደገፍና የግብጽ በተቃራኒው ደግሞ የአማጺውን የካሊፋ ሀፍታርን ኃይል መደገፍ ሀገራቱን ግጭት ውስጥ እንዳስገባቸው ያስታወሰው ዘገባው በቅርቡ ግን የሁለቱ ሀገራት ግንኙነት ወደ ነበረበት ለመመለስ በቱርክ አንካራ ውይይት ማድረጋቸውን አስታውቋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።